سلام للنانتا يهون بتلي أي هاجرنا هجر لي هنا شو هنا live programming متكتاتلو ود يا فيسبوك live تملك أشو شيء بقولوا كريستوس سلام الناس أجيب زال أشو زاري ملكا ميونا ليسوس جيتار نيتور كوريسيو مارغوينو تملك شال نملك الله جيتان الناكبر والله زاري لاند سو يميون نجارا ليسوس جيتا تولو تولو غبونا شيرا درغوت سوغوچن انفايت ارغواچو يميون نجارا لزاري زاري ياند سو يهيوت منغد اقطاچا اند قالو هونو يكير بزي يغباچو بمول اون ماچو تولو تولو شيرا درغوت اندزيوم انفايت ارغواچو جيتان نعمل كالن ناكبرالن بتعم يمنودات ببزو زماري بزو يهوت منجدو تشتشلاي منجدو تشتشلاي يمي بار كيمي أصلاً كنن نازيمان يتكنيج زماري زاري كسواغارون ناكبرالن جيتا مالن بتعم نودات ليلي تلاون كسواغا جيتان ناكبرالن نعمل كالن كذا نمال فتن فتن بلاتشو يجباتشو سويت شير على الرغوت ليل وتشنديت كابو ملكا من ديهون اللاتشو مالتنا ناملكا لن ملكا ميهونا دمسي يتسمعشونا دمسي يتسمعشو كاللاتشو تولو تولو ملك كستوي بنيا يوتان دنيا كريستوس بيتشان داويت مزمورنيا وندزيالة اني قنا لنا بتكدسو ترارا يلي لب በተቀደሰው ተራራ ላይ ንጉሴን ሾምኩታል በተቀደሰው ተራራ ላይ በሐሳቡ ላይ በልቡ ላይ በዘመኑ ላይ እግዚአብሔርን ክርስቶስን የሾመው ዳዊት እንደዛ ዛሬ በእኛ ህይወት አንደኛ በእኛ ህይወት መጀመሪያ በእኛ ህይወት ቀዳሚ ክርስቶስ ብቻ ነው ማንንም በእኛ ህይወት ማንንም በእኛ መንገድ ማንንም በእኛ በሚሆን ነገር ላይ አንደኛ አይደለም አንደኛው ክርስቶስ ነው ዝና አንደኛ አይደለም ለኛ ክብር አንደኛ አይደለም ለኛ ለኛ ከጻይ በታች ሆነ ንፋስን እንደመከተል እንደመጎሸም የሆነ ነገር ለኛ አንደኛችን አይደለም ለኛ አንደኛችን ክርስቶስ ነው እስቲ ለኔ አንደኛ ክርስቶስ ነው የሚል ሰው አንደኛ ኢየሱስ ብሎ ይጻፍ እስቲ
Get through.
مالت يجبوس يسوس مالت يتردد Hallelujah. كبر ليسوس يهون. جيتا يسوس لنيا دنكاچن بركاچن نو. السنو بنيا هيوتان دنيا. بزيگا باچو سووچ ليلوچن انبائي تارگواچو هون شيريا درگاچو تيهون. تمرتاچن لنجمبر سلهون. በኛ ህይወት ላይ በኛ ዘመን ላይ በኛ መንገድ ላይ በኛ ማንኛውም እንከስካሴ ላይ አንደኛ የበላይ መሪ መጀመሪያ ኢየሱስ ክርስቶስ ነው። እስቲ አንድ ሰው በዚህ የሚሰማስ አንድ ሰው ኢየሱስ አንደኛ ይብሎ ታይፕ ያርግስ ኢየሱስ አንደኛ ይብሎ ያውጅስ አንድ ሰው ታይፕ ያርግ በኛ ህይወት አንደኛ ኢየሱስ ብቻ ነገሮች አንደኛችን አይደለም ብር አንደኛችን አይደለም ዝና አንደኛችን አይደለም ነገሮች በእኛ ዙሪያ ስለተሰበሰቡ ስለሆኑ ስለተደረጉ እሱ አይደለም የኛ አንደኛችን ኢየሱስ ነው በማንኛውም ሁኔታ በማንኛውም ነገር ውስጥ ብትሆኑ ዛሬ በዚህ ምሰሙኝ ሰዎች አንደኛችሁን ኢየሱስ ካደረጋችሁ በዘመናችሁ ሁሉ ይሄ እውነት የሆነው ህይወት ገብቷችኋል ማለት ሁሉም ነገር ከንቱ የከንቱ ከንቱ ነው አለ ሰለሞን ጠቢብ ሆናለሁ ብሎ በልቡ ደከመ ሮጠ ሄደ ያዘው ርካታን 1300 ሚስቶች 700 ቁባ 1000 ሚስት አሰብ ርካታ ብሎ ግን ሲዘው የለም ባለጠግነት ብሎ ባለጠግነትን በሱ ዘመን በሰለሞን ዘመን ወርቅ እንደ መንገድ ድንጋይ ነበር ይላል ምድርን ገነት አድርጎ በዘመኑ እሱ ሰርቷት ነበር ያንንም ያዘው ጨበጠው ነገር ግን ከንቱ ነው ዝነኛ ነበር ከዳር እስከ ዳር እጅ መንሻ ይዘው ከየሀገራቱ የሚመጡለት እሱንም ያዘው ከንቱ ነው ባዶ ነው ውስጡ ቬን ነው ከፀሐይ በታች ያለ ነገር ሁሉ አለ ከንቱ የከንቱ ከንቱ ነው አለ እኛ ንፋስን እንደመጎሸም የምንሮጥ ንፋስን እንደመጎሸም ምንሄድ ምንንቀሳቀስ ሰዎች አይደለም እንደዛ አይደለም እስኔ ንፋስን እንደሚጎሽም ሰው አይደለም በሉ በእምነት ባላችሁበት ስፍራ ላይ ታውቃላችሁ ከፀሐይ በታች የሆነውን እነተኛ ህይወት የሚባለው ነገር የሌለበትን ነገር መያዝ መፈለግ የእነት ንፋስን እንደመገሸም ከንቱነት ነው ዛሬ ላይ ብዙ ሰው ስለ ጠቢቡ ሰለሞን ያወራ ይሆናል ጠቢብ ተብሎ ከፀሐይ በታች ያለውን ነገር ለማያዝ ከፀሐይ በታች ያለውን ነገር እጁ ላይ ለማስገባ ከፀሐይ በታች ባለው ነገር ለመርካት ከፀሐይ በታች ባለው ነገር ሁሉ ነገር ለመሆን በልቡ ዞረ ፈተሸ ሄደ ያዘው ግን ባዶ ነበር ከንቱ ነበር ከወደ አዲስ ኪዳን የመጣ
عديس فترتي هنا عند باولوس يمي بالغن بكريستوس تبا بيتمولا عند زيالة اني يالة نفاسن اندمي غشم سو عيد لهم يعني يو يتبا بيمج الرشا درجالي درس كبلو كنتون يالو نفاسن اندمي غشم يالو إن يوغن كودا عديس كدان بك على ناب أولو سواريو بأولو سواندما چل اندزيان إن يوغن على نفاسن اندمي غشم سو عيد اللو لمن بلاتو ستايقوت يامن كوتن أو كوالو يامن كوتن أو كوالو سي اندسو بزي تايب يارج يامن كوتن أو كوالو يبلستي يامن اتشوت جيتا هياو عملاكن حيال عملاكن أول ما يتين أنسر چبل أدونا إلهيم إل شادين لهلو يميات أقب التوتي اللو هلو نم مبقب يمي چل پروفايدر نو أقرابي نو پروتكتر نو تباك أچو نو رنيا أچو نو سلام أچو نو صدق أچو نو كبر أچو نو موغس أچو نو جيهوفا ماكيني نو جيتا موغسي نو ببرايست جيهوفا ماكيني نو جيتا موغس أچو نو إتشالم منم تببلا متكتلو نگر مونينت اندهونا ماوك كچال ينورن يالنو بأمنت كهونا برغت ككلن يون يوتي ينورن مسعف سيناگر ميلا صادق بأمنتو بهيوت ينورال لنا بهيوت منور بأمنتنو أمنت دقمو اكزيابر لنانتا اكزيابر لانشي اكزيابر لانتا سيكو تار لهمالتن أمنت جنا يميفتس أمنا قرار اللهم هلو يالك أبت يهيوت سراتنا اكزيابر لنانتا تكوترو الله چوار كريستوس لنانتا تكوترو الله چوار إيسوس جيتا كبر لي إيسوس ونگدي بزي يگا باچو يالله چو دمسي بدم بيتسما چو كونا ملکت يسطا چو كندگنا انفايت يارگا چوا چو وداجو چا چون እንደዚሁም ሼር ያደረጋችሁት ቢሆን ጥሩ ነው አሁን ትምርታችንን እንጀምራለን ትንሽ የመጀመሪያው ፓርት ላይ ኔትወርክ እንት ብሎ ነበር አሁን ተመልሼ ከእንደገና ገብቻለሁ በተለያየ አቅጣጫ ባለፉት ባስተማርኳቸው ትምርቶች በሙሉ አይናችሁ የተከፈተ መልካም ይሆንላችሁ ዴሊቨር ይሆናችሁ በተለያየ ሀገርና ስፍራ ላይ ያላችሁ መስከራችሁልኛል ስፔሻሊ كازي كاسرائيل تل أبيب كتلي أيو أجروش يدوبل أشوي نجار أشوي مسكرنات على جيتان سلنان ثام مسجنا اللو زاري دعمو ملك أميهون الله أشوال بتأمر جتاني يعني إخبار منفسنا بالله أشوف بس فرالاي ينكر أشوال أنا أشوني كفتا إداسة أشوال بكالو نس أيوة أشوال مسافر سيناعر كالو لاك فوسا أشوي لا فوس مياسفر لقى أشوف سوى تبتنورو بقالو وسط فوسن تاغني يالاجو مانينيوم منفساوي عالم لا يالا باكيج بمولو بمن وسط ني يالو سيبال بقالو وسط ني يالو زاري لاند سو نغرون يميقير نغر يغناني بغيتا بيسوس كريستوس ماسقدمي ناغرباچوال بزي يغباچو يمسم ييوت مسمر اقطاچاچون يميقير يئغزيابهر اوقتنا طبل بإيسوس علماتشون عون ييزا ارمجاتشون اندك زيابر يميارك اوكت عكايداتشون اندك زيابر لب يميارك يك زيابر تبب بلاتشو لاي بإيسوس عون يمرك بياندان دور مجاتشو لاي متادر قواتشو نگروش بغزيابر لبوست اندالة يمي مسكر يغزيابر تبب بلاياتشو لا يهونا بإي يسوسم هونا باچو آمين انگدي باللفو سامنت يجمرنو تمرت عندبت كميلو غار تكورت عدرگن نبر هيوت كاندبت غار يالو انتسسر نبر ياسا يواش هيوت كاندبت غار يالو انتسسر من اندمي مسل سو بتلاقي أي أقطاعه يوتو لما تبك علمو لما تبك نفسو لما تبك سجاو لما تبك يتلاقي أي نت يراسون ويزدمنا كيد يتكمل
እኔ ልንገራችሁ ሰፈር መቀየር ሀገር መቀየር የሆነ ቦታ ላይ መግባት የሆነ ቦታ ላይ መቀመጥ አይደለም ፍጽምና ብለን ሳምንት አይተናል አንድ ሰው ልቡ የሚጠበቀው ወይንም ፍጹም ተብሎ የሚጠራው አንደበቱን ሲጠብቅ እንደሆነ ያዕቆብ አስተምሮናል አንደበቱን የሚጠብቅ ወይንም የሚገታ ሰው እሱ ምን አይነት ሰው ነው ፍጹም ሰው ነው ይላል ዛሬ ወደዛ ሐሳብ አይደለም መንገባው ሌላ ቻፕተር ሌላ ርስ ነው ምንማረው ከህይወት ጋር የሚያዝ ሌላ ነገር ነው ማሳያችሁ ግን መረሳት የሌለበት ነገር ምንድነው ብዙ ጊዜ ጌታ በተለያየ አቅጣጫ ልባችሁን እንድትጠብቁ በተለያየ እግዚአብሔር ሰዎች ደግሞ መልእክት ይመጣላችሁ ልባችሁን ጠብቁ የሚል ልባችሁ የሚጠበቀው እንዴት ነው ልብ የሚጠበቀው በአንድ ነገር ነው በእናንተ አንጻር በእናንተ በሚሆነው ነገር ላይ የምትጠብቁት ልባችሁን የምትጠብቁት አፋችሁን ስትጠብቁት ምክንያቱም የህይወት መውጫ ልብ ነው የልብ ደግሞ በሩ አንደበት ነው ወይንም አፍ ነው ስለዚህ አንድ ሰው አፉን ሲጠብቅ ልቡን ይጠብቃል እግዚአብሔር ስለናንተ ልባችሁን ሊጠብቅ ሲነሳ ምንድነው የሚያደርገው ይሄ ከናንተ አንጻር ከናንተ ሳይድ ነው ከናንተ ሳይድ ልባችሁን ለመጠበቅ አፋችሁን ነው የምትጠብቁት አፋችሁን ነው በጽድቅ ቃል የምትቀይሩት አፋችሁን ነው በጸጋ ቃል የምታነሱት አፋችሁን ነው በሞገሱ ቃል ከፍ የምታነሱት ነገር ግን እግዚአብሔር የናንተ ልብ ሲጠብቅ ምንድነው የሚያደርገው እግዚአብሔር የናንተ ልብ ሲጠብቅ የሚያደርገው ገና ያልገባችሁበት ቀን ላይ ከፊታችሁ ባለ ቀን ላይ በጨለማ የታቀደ በሰዎች የታቀደ በተለያየ የጨለማ አሰራር ዓለም ላይ የታቀዱትን እቅዶች እግዚአብሔር አስቀድሞ ለእናንተ ይነግራችኋል ወይንም ያሳያችኋል ያ እግዚአብሔር የእናንተ ልብ የሚጠብቅበት መንገድ ነው ከእናንተ አንጻር ግን ልባችሁን የምትጠብቁት አፋችሁን ምን ስትሉ ነው ስትጠብቁ ነው እግዚአብሔር ግን እናንተን ጠበቀ የሚባለው ወይንም ልባችሁን ጋረደው ከለለው ጠበቀው የሚባለው ስላልገባችሁበት ቀን እናንተ ስለማታውቁት ቀን በሰዎች ነፍስ በጨለማ አሰራር በክፉ መንፈሳን ሰራዊቶች በጨለማ ዓለም ገዢዎች የታቀዱ እቅዶችን እግዚአብሔር አስቀድሞ ሲነግራችሁ ያ እግዚአብሔር እናንተን ከዛ ከታቀደ ነገር የመጠበቂያ ልባችሁን የመጋረጃ መንገዱ ነው ማለት ነው። የዛን ጊዜ አስቀድሞ ሳይሆን የሚሆነውን ነገር ያወቀ ሰው ስለሚሆነው ነገር አስቀድሞ አውቋልና በዛ ጉዳይ ላይ ምን አይነት ተላልፎ አይሰጥም ወይንም ያ የታቀደው ቅድ እሱ ላይ ኃይል አይኖረውም ኦሬዲ ረክሷል ማለት ነው። ኃይሉ አቅሙ ያለው የታሰበበት ነገር ሲረክስ ወይንም እንደታቀደው ቅድ በእዛ አጣጫ ላይ በእናንተ ሳይሆን ሲቀር ልባችሁ አስቀድማችሁ ነገሩን በማይታችሁ ተጠበቀ እግዚአብሔርም ልባችሁን ተጠበቀ ይባል ዛሬ በዚህ የምትሰሙ ሰዎች በጌታ በኢየሱስ ክርስቶስ እግዚአብሔር ልባችሁን የሚጠብቅበትን መንፈስ መገናኘት ይሁንላችሁ ዘንድ በኢየሱስም ባርካችኋል ስላልገባችሁበት ቀን እናንተ ስለማታውቁት የታቀደው የታሰበው ነገር ሰማይ ግልጥ አድርጎ በፊታችሁ ያሳያችሁ ዘንድ በኢየሱስ ክርስቶስ ባረኳችሁ በእናንተ አንጻርና አቅጣጫ እናንተም ደግሞ አንደበታችሁን በጽድቅ ቃል ትቀይሩ ዘንድ በጸጋ ቃል ትቀይሩ ዘንድ በእምነት ቃል ትቀይሩ ዘንድ በተቀባው ጌታ በኢየሱስ ክርስቶስም በዬ በእናንተ ላይ ዛሬ የእግዚአብሔርን ልጅ የኢየሱስን ስም ጠራ አፋችሁ በጸጋ ቃል ይነሰ በረከት ካፋችሁ አይል የጽድቅ ቃል ካፋችሁ አይጥፋ ይህ ቃል እንደ መልህቅ ሆኖ ይያዛችሁ በኢየሱስም ባርኳችሁ አሜን ዛሬ የምናየው ሳምንት ህይወት የሚባለው ካንደበት ጋር ያለውን ትስስር ነው ያየው ዛሬ ደግሞ ማሳያችሁ ህይወት የሚባለው ነገር ከእውቀት ጋር ያለውን ትስስር ወይንም ህይወትና እውቀት በሚል ነው ምን እውቀት መቼም ስለ እውቀት ሲነሳ ፈጥኖ ወደ አምሮአችን የሚመጣ ነገር አለ
بفترة عالم بمن فصاوي من نجار بولدتو مقطعة وده نفسات شنفت نو مي متع إيه نو بلن من ترقم بت نجار كذا عن النسانة ونتنيا ونون يوكت ميستر عيت النوزاري من جرس ما شيء وقت بلن سنانة ساي ما جمر يا وده نفسات شن مي متع بفترة عالم بكلم تمرت يمن مارات شون تمرتوش سليرن باتشو سلتش عرس ناتشو سلتش عن ناتشو ديجريوش ماستريتوش PhDዎች ነው የምናስበው እነት ነው በዚህኛው ዓለም ላይ ያለውን ስርዓት ስትመለከቱ ይሄኛው ከጻይ በታች ያለው ዕውቀት ከናንተ ልብ ከናንተ መንፈስ የሚጀምር አይደለም ከናንተ ውጭ ያለው ነገር እያያያችሁት እየተመራመራችሁት ወይ ከናንተ ቀድሞ የደረሰው ሰውዬ ስለዚህ ያገኘው ግኝት በዕውቀት በፊደል መልክ አድርጎ ወደናንተ ነፍስ በማምጣት يانن عند إنجنير نت يانن عند دكتور نت يانن عند بايلوت نت يانن عند تلاقي أي profession تزرعته أي تمارا تشوت يانن إسكا زمنا تشوف مزجيا كتر درس يان أنت منور يا متدارير هي ود أدرجا تشوت نورو تالا تشوت هي كزعيبة تاجل لا كمان فسي ما يجمر نجرن كوتش أني أو نجر جمرو بتناتنا بتلاقي يمر مر تدرسه بد كن دجنا ولا نفسات شو تملسه وقتها شو هنو مرداتها شو هنو يزانا غير بالبيتونا شو يعني بمارجنا بمترجو بهي وتها شو لي وتأتي يوم تها شو بد يوم تيرو بد عينت هي وت عينت يعني بقول تاني أو سعيد أهون وقت بيجي سناجر فتن ودام راتشن ميمت أو من دنو بمنفساوي أقطعها بولتني أقطعها ودنيا يميمت أو من دنو بولتني أقطعها فتن وده أمر واتشني ميمت أو كزفترت إسك راي درس كزفترت إسك راي درس يبص عفك دوسن تكسوش بقال من نادر بقال مالت بقال موتات عنده هون الناس سبال يعني عنده وقتنا من كتره بس عفك دوسن بقالو يمينا جرسه وبتام عنده مياو كادر جن الناس سبال وقت عالله ونال إيه وقت عالله نجارين يميازنا بوستو يماسكرت عكن هي دقمو بماتنا في ميمت عن نجارنا يا يأن أنت وقت توقع الله شو توقعوا من ميلا والنجار بجزاير منفس أو وقت أي مزن لما سالي عند تكس استتناجروا بياهم بلاچو اني بچا اتنچي بلب ياسكوت انانته لتنغروني ياتچلو ياتناچو سوج يازاچو سوج دغمو تنغروني ياللاچو گن انانته ينغراچوني سوج بتام اوقات اللهچو اغزابر اوقات بلو يميلو اوقات اللهچو مالت گن ايدلم وينم يانن اوقات ميترغو ما ادلم زاري من نمارو اوقات مالت يالتناغره سو دغمو አይ ይሄ ሰውዬ አውቅም ብለን ደግሞ ምን ነው ምን ፈርጀው ማለት ለምሳሌ እኔና አሁን አንድ ጥቅስ በተጠይቁኝ ያስተማርኩ ነው አስተማሪ ነኝ የገለጥኩ ነው አሁን ያወራው ነው እናንተ ያካፈልኩ ነው ጸገኝ በተጠራውበት ጥሪ መሰረት በልባችሁ ላይ የጣልኩ ነው ያለው ክርስቶስን ያስተማርኳችሁ ነው ያለው ግን የሆነ ጥቅስ አሁን ጠይቃችሁኝ ባልነግራችሁ አላውቅም ማለት ነው ያ ነው የኔ መለኪያ አይደለም ዕውቀት ብለን የምንለው ዛሬ በትክክል እናየዋለን አያችሁ ብዙ ሰው ዕውቀት ብሎ የሚጠራው ከዛ ፍጥረት እስከ ራይ መጽሐፍ ቅዱስን መናገር መቻል ማውራት መቻል ቃላቶችን እየገጣጠሙ ሰዎችን ፓይ የሚያስብል ነገር መስጠት እንደሆነ ያስባል ያ ግን አይደለም ያ አይደለም ዕውቀት ዛሬ እውነተኛ ዕውቀት ስለሆነ ከህይወት ጋር ስላለው ትስስር እናያለን እስቲ በመጀመሪያ መጽሐፍ ቅዱሳችሁን ሂዱና እየሰማችሁኝ ከሆነ መልእክት ስጡኝ ይሰማችኋል አይደል እየተሰማችሁኝ እየተሰማችሁኝ ኦኬ እንግዲህ መጽሐፍ ቅዱሳችሁን አውጡና በምሳሌ ምዕራፍ 8 مثالي مراف 16
ከቁጥር 20 ጀምሮ እንጀምራለን። መጽሐፍ ቅዱስ ያዛችሁ ሰዎች ቃልን የሚያደምጥ መልካም ነገርን ያገኛል ይላል። ምሳሌ ምዕራፍ 16 ቁጥር 20 በእግዚአብሔር የታመነ ምስጉን ነው። በእግዚአብሔር ምን ያለ የታመነ ሰው ምስጉን ነው። ምስጉን ማለት ከነቀፌታ የራቀ ህይወት ያለው ማለት ነው። በእግዚአብሔር የሚታመን ሰው ምስጉን ነው። ምክንያቱም በእግዚአብሔር የታመነ ሰው አንዳች ነገር ስለማይጎለው ነቀፌታ የለውም። ቀጥሎ እኛ የምንፈልገው ቁጥር 21 ላይ ልቡ ጠቢብ የሆነ አስተዋይ ይባላል፣ በከንፈሩም ጣፋጭ የሆነ ትምህርት ያበዛል ይልና ቁጥር 22 ላይ ምን ይላል? ምሳሌ ምዕራፍ 16 ቁጥር 22 ገንዘብ ላደረገው ሰው እውቀት የህይወት ምንጭ ነው። ገንዘብ ላደረገው ሰው ለያዘው ሰው እውቀት የሚባለውን ነገር ለያዘ ሰው እውቀት አለና የህይወት ምንጭ ነው አለ። በእርግጥ የህይወት ምንጭ ከዚህ በፊትም ሳስተምር ጠቆም አድርጌያችኋለሁ፣ የህይወት ምንጭ መንፈስ ነው። ነገር ግን ገንዘብ ካደረጋችሁ፣ እውቀትን በትክክል ካገኛችሁ በእውቀት በኩል የህይወትን ምንጭ ትቀዳላችሁ ብዬ ነበር። ሶ ገንዘብ ላደረገው ሰው እውቀት የህይወት ምንጭ ነው። አያችሁ፣ እውቀት ከህይወት ጋር ትስስራል። ከእውቀት ጋር ህይወት ትስስር ስላለው በእውቀት ነገሮችን እንድናደርግ መጽሐፍ ያስተምረናል። እስቲ መጽሐፍ ቅዱሳችሁን አሁንም ደግማችሁ ሂዱና ምሳሌ ምዕራፍ 19 ቁጥር 1 ላይ ተመልከቱ። ምሳሌ ምዕራፍ 19 ቁጥር 1 ላይ በከንፈሩ ከሚወሳልት ሰነፍ ይልቅ ያለ ነውር የሚሄድ ድሃ ይሻላል። ቁጥር 2 ላይ ምዕራፍ 19 ቁጥር 2 ላይ ምሳሌ መጽሐፍ። ኦኬ፣ አሁን አንዳንዶቻችሁ እያየው ነው፣ ሼር አድርጉት፣ ኢንቫይት አድርጓቸው ሌሎችን። አሁን ትምህርት ውስጥ እየገባ ነው እና መካፈል እንዲችሉ ሼር አድርጉት። ብሩክ ናችሁ። ምን ይላል ቁጥር 2 ላይ? ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም፣ እግሩንም የሚያፈጥን ከመንገድ ይስታል። ቁጥር 2 ነፍስ እውቀት የሌለባት ትሆን ዘንድ አይገባም። ነፍሳችሁ በእውቀት ስትሆንና ያለ እውቀት ስትሆን አንድ አይደለም። ነፍሳችሁ በእውቀት ስትሆን የምታመጣው ውጤት አለ። ነፍሳችሁ ያለ እውቀት ስትሆን ግን የሚሆን ነገር አለ። የትኛው እውቀት? ምን አይነት እውቀት? ቅድም የጠቀስነውን አይነት እውቀት ነው? አይ አይደለም። አሁን ቀጥለን እየጠለቀን ስንሄድ የምናየው እውቀት ታውቃላችሁ፣ ነፍስ የምትባለው እውቀት ሲኖራት የሚሆነው የህይወት ስርዓቷ የዛ የእውቀቱ ምንጭና አይነት ይሆነ። ማንኛውም የምትኖሩት ኑሮ የመጣው ከምታውቁት እውቀት ነው። አሁን ላይ ያላችሁበት ማንኛውም ደረጃችሁ፣ ማንኛውም በማንኛውም አቅጣጫ ያላችሁ ነገር በምታውቁት እውቀት የመጣ ነገር ነው። ለምሳሌ ወደዚህ ወደ መንፈሳዊ ነገሩ ከመግባቴ በፊት እስቲ ስለ ፍጥረታዊ እውቀትና በዛ ቀደም ባወራውበት አንድ ምሳሌ ልናገር። ለምሳሌ በዚህ ካላችሁት መካከል በአንድ ዲፓርትመንት ግራጁዌት አድርጋችሁ ቢሆን፣ ለምሳሌ በአካውንቲንግ ግራጁዌት አድርጋችሁ ቢሆን፣ በአካውንቲንግ ግራጁዌት ስታደርጉ ያደረጋችሁት በዲፕሎም ደረጃ ቢሆን 3 ዓመት ተምራችሁ ከነበረ በዛ 3 ዓመት ውስጥ እናንተን አካውንታንት አድርጎ የሚያቆማችሁን እውቀት ነው በውስጣችሁ ያስገባችሁት፣ ውስጣችሁ የገባው፣ ውስጣችሁ የተጨመረው። ከ3 ዓመት በኋላ ተመርቃችሁ ስትወጡ ቀሪ 20 ዓመት ኑሩ፣ 30 ኑሩ፣ በዛ በውስጣችሁ በገባው እውቀት እውቀታችሁን ወደ ዲግሪ ካላሳደጋችሁት በዲፕሎም ደረጃ ውስጣችሁ የገባውን እውቀት እየመነዘራችሁ በሚቀጥለው ቀናችሁ ላይ ትኖራላችሁ። ህይወታችሁ በዛ እየተገፋ ይሄዳል ማለት ነው። ስልጣናችሁ በውስጣችሁ በገባው በዛ የእውቀት ደረጃ ይሆናል። ያ ግን አካውንታንት ያጠና ሰውዬ ወደ ዲግሪ ያንን እውቀቱን ቢያሳድገውስ? ሰውዬው
ባሳደገበት በዛ መጠን ስልጣኑ ያድጋል ያለው ኢንካም ያድጋል ያለው በዛ መስራ ቤት ውስጥ ያለው ራሱ ሞገስ ይቀየራል በፊት ዲፕሎም ያለ የሚያዩት አስተያየትና አሁን ዲግሪ ሲኖረው የሚያዩት አስተያየት አንድ አይደለም ሰውየው በሰውነቱ አልተቀየረም ሰውየው በአካሉ አልተቀየረም ነገር ግን ውስጡ የጨመረው የገባበት ሌላኛው የዲግሪ እውቀት የአካውንታንትነት አቅሙን ከፍ ስላደረገው በፊት ብር እየቆጠረ ይሰጥ ይሆናል አሁን ግን ከገባበት እውቀትና ከጨመረው እውቀት የተነሳ ማናጀር ሊሆን ይችላል ስለዚህ ሰውዬ በእድሉ አይደለም አካውንታንት ሆኖ ብር እየቆጠረ ዘመኑን የሚጨርስ እንደዛ አይደለም ሰውየው ይሄንንማ መጨረሻ ያላደርግም ብሎ ዲግሪን ሲመርጥ ውቀቱን ሲያሳድግ ውስጡ ነገር ሲጨምር ደረጃው ከፍ አለ ኢንካሙ ይጨምራል ነገሮቹ ሁሉ ይቀየራል እንደበፊቱ ኑሮም አይሆንም ስለዚህ ህይወት ምዕራፉና መሩ በዚህ ሁኔታ አካሄድ ይመራል ማለት እኔ ምን ዛሬ እኔ ማስተመር ወይ ምን እንደጋገረው ስለዚህ ውቀት አይደለም ይሄ ውቀት ከጻይ በታች አለ ዛሬ ለማሳያችሁ ውቀት ግን በመንፈሳዊ መረዳትም ብዙ ጊዜ እንደምናስበው ከዘፍጥረት እስከ ራእይ የማንበብንም ነገር አይደለም እንደዛ አይደለም እሺ መጽሐፍ ቅዱሳችሁን ሂዱና ሆሴ ምዕራፍ 4 ቁጥር 6 ላይ ተመልከቱ ሆሴ ምዕራፍ 4 ቁጥር 6 ሆሴ ምዕራፍ 4 ቁጥር 6 ላይ እንደዚህ ይላል እግዚአብሔር ስለ ህዝቡ እንደዚህ አለ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል እግዚአብሔር ምንድነው ያለ ያለው ህዝቤ እውቀት ከማጣቱ የተነሳ ጠፍቷል አንተም እውቀትን ጠልተሃልና አንተም እውቀትን ጠልተሃልና እኔ ካህን እንዳትሆነኝ ጠላሃለሁ የአምላክህንም ግረስተሃልና እኔ ደግሞ ልጆችህን ምን እላለሁ ረሳለሁ አያችሁት ምን እንደሚል ህዝብ ያለና እውቀት ከማጣቱ የተነሳ ጠፍቷል ያለ እውቀት የሆነ ጸሎት ጥፋት ነው ያለ እውቀት የሆነ ማንኛውም አይነት ድርጊቶቻችን በሙሉ መልስ የላቸውም ውጤት የላቸውም እውቀት ከማጣታቸው የተነሳ ነው የጠፉት ያለ እውቀት የሚደረግ ነገር በሙሉ ያጠፋል የምታደርጓቸው ነገሮች በሙሉ በእውቀት ስታደርጓቸው የምታደርጓቸው በአንድ የሆነ ሚስተር ነው እስቲ መጽሐፍ እግዚአብሔር ብዙ ጊዜ ከመናገራቸው ከህዝቡ ጋር ተያይዞ ያለው ነገር እስቲ ተመልከቱ ምጽፉ ሰዎች መጽሐፍ ቅዱሳቸውን ኤርሚያስ ምዕራፍ 8 ቁጥር 6 ላይ አውጡ አደመጥኩ ኤርሚያስ 8 ቁጥር 6 ላይ አደመጥኩ ሰማው ቅንን ነገር አልተናገሩ በቅን ለመናገር ወቀት ይጠይቃል ቀለም ውቀት አይደለም የኢኮኖሚስት ማስትሬት አይደለም የሚጠይቀው የሚጠይቀው ውቀት ሌላ ውቀት ነው አደመጥኩ ሰማውም ቅንን ነገር አልተናገሩም ቅን የምንለው ንጹህ የሆነው የእግዚአብሔር የእውነትን ቃል ማለት ነው አንድ ጊዜ በሰማርያ ታላቅ ራብ ሆነ ይላል ከዛ እግዚአብሔር ሰው ነገ በሰማርያ በዚህ አንድ ሰቀል ይሄን ያለ እንደዚህ ይሰፈራል ምናምን ብሎ ትንቢት ሲናገር ቃል ሲያወጣ የመንግስት አማካሪ የነበረ ኢኮኖሚስት ወይንም በኢኮኖሚስት አምሮና አስተሳሰብ ያለ ሰው ይመስለኛል ያ ሰው እንደዚህ አለ የሰማይ መስኮት እንኳን ቢከፈት አለ የሰማይ መስኮት ቢከፈት አንተ የምትለው ነገር አይሆንም አለ የእግዚአብሔር ሰው እንደዚህ አለው ኦኬ እግዚአብሔር የሚሰራው በእምነት እንጂ በኢኮኖሚስ አስተሳሰብና አመለካከት አይደለም አንተ ስትደምር አንድ ሲደምር አንድ በኢኮኖሚስ ወይንም በቀመሩ በስሌቱ አሰራ አንድ ሲደምር አንድ ሁለት ነው እግዚአብሔር አንድ ሲደምር አንድን 1000 ያደርጎ ነው የሚቆጥረው ይሄ ደግሞ ኢየሱስ ስሌት ነው ጴጥሮስ ይሄን ሲነገረ በእኛ ዓለም አንድ ቀን በእግዚአብሔር ዓለም ካላንደር 1000 ዓመት በእግዚአብሔር 1000 ዓመት ካላንደር ወደኛ ዓለም ሲመጣ አንድ ቀን ነው ይላል ስለዚህ ይሄ ኢኮኖሚስት ጭንቅላት ያለው ሰውዬ
من دنو يالرق يانن يكننتن يأونتن كان يتصدقن كان يأمنتن كان كجزابر سوي وطاو مكبل على الجال مكنياتهم يراسو چنكلا تالو براسو مره لوجيك نو مين كساكس زاري المسامون بزيال لاتشو بلوجيك متن كساكسو كونا بجزابر حيل تتكامياتون ينان تاكم ينفسات شواكم نو يكزابر بكات يمنفس كدوس عدرارقنا سلازي من اندالو تاو قالاتو نگه بس هماري اندازي هنا باينة تايال نگر گر عتبلاو تموتال هال مصعف اندامي نگه اندالو يكزابر باريا بزا سكل تسفر هزبولو تقب بلاين هلو موسده قزا عاية سايبلاقن موتاي لالمزا عياتو عدم متكو سمموم كن النگر عالتناقرو ماناتشو مناد رجيال لو إياك يا ملكة مناد رجيال لو بلو كاكفاتو نسا يقبا يلم كاكفات منقدو كامس منقدو كتنكول منقدو نسا يقبا يلم وده سلف اندمي روت فرس إيان داندو بي منقدو يهيدا وده سلف اندمي روت فرس وده سلف يمي روت فرس عيتاجوا ياغو دفرا عيفرا سلف بيمتع بفي طور بيهي ساعت بيهي وده سلف يرو تيالي فرس عيفرا نزي سواج يالي وكات اندزي يهونو نو سلازبونو مينا قرأو بزيابا قتلو اندزي يالي شملا بسماي جيزيوانا وكالج وانو سنة چربا واليام يممتاتا چون جيزي يتبقالو هزبيقن يكزيابيرن فردالا وكوم هزبي يكزيابيرن فردالا وكوم يالا وكوت اوك اكزيابير فردن يادر رقبتن ميستر اكزيابير فردن يادر رقبتن ميستر هزبو على وكام اكزيابير فردار قوالقن بالما وكو بتفردبت فتسامي بهونبت بتكورت كمنفس عالم بتتعالم عمد بهنا تملسو ياو مهون بمايش بس سيطان حاسا بكفو حاسا سووشي سقالو يفرالو چلما بايو تاچو ليونا نگر اندمي على رجاس سبال اني زاري لنگراجو مصعف اندمي هزبيقن فردون يتدرقوا انفرد على ما وقونوا ب ب بعند الزينة نقدر ندين ولا درقوا ميجر موجن كلايسين نقدر بس ما يشمل شمل أنقان جيزوانا وقالج حزب إسرائيل جن فردين على وقام زاري بس قاش سوونا تمندن يالله زاري ببيتش لا يالله ونقدر مندن زاري بمنجد لا زاري بهيوت زاري باقل قلوت زاري بسرابوتا يالله نقدر يقعد أما مندن أني زاري لنقراشو اغزيابير بكريستوس يسوس ياس چناكيون زنگ سبرو لاچوا موت موغياو تسبروا سيولوي دل من سات يتالي لال عند يقورنطوس 15:55 لي موت موغياو تسبروا ليوال سيول دل من ساتو تسبروا ليلا من اينت كيزا لاچو يلجوچاچو كيزا الله يبيتسب كيزا لاچو كمنغس گيت يازا كيزا لاچو يورقت كيزا لاچو بلجاچو گودای لای ملس یاتاچو بت بتبقا یازاچوت نگر علاچو اگزابیر بکریستوس فردن اندادرگه ستردو بامنت ستقومو یا اند تفردبت ماوقاچو بامنت مقوماچو یزان یوشتهنیو ملک کفیتاچو یگفوا حزب اسرائیل گن علاوقم حزب إسرائيل على وقف فرد داد الركون سيطان هون تفردو بتا يما جمّر يو فرد تاوك اللاچو كسماي من مالتو متالونو تتلوال تقورتوال مصعف سينا اگر براي مرافع سرا هلت تاكبابي من دينا ميلو يوان دموش كساش من بلو عليلال تتلوال ليلال هون كساش اللباچون كساشاچو تتلوال ودمدر تتلوال تقرطوال تفردو بتال
አሁን በሰማይ ኃይል የለውም በሰማይ አቅም የለውም በሰማይ ስለናንተ ያለ የእግዚአብሔር በግ ተብሎ የተጠራው ኢየሱስ ክርስቶስ ነው ስለናንተ በእግዚአብሔር ዘንድ የሚማልድ የተባለው በሮሜ ምዕራፍ 8 ላይ የሚማልድ የተባለው መካከለኛውን ነገር ሰርቶላችሁ በደሙ ምስክርነት የገባው እርሱ ክርስቶስ ኢየሱስ ነው ስለዚህ በሰማይ አሁን ከሳሽ የላችሁም ጠበቃን ያላችሁ ምክንያቱም ተፈርዶበታል ፍርድ መደረጉን ግን ማወቅ አለባችሁ በበሽታ ላይ እግዚአብሔር ፈርዷል ኃጢአት የማያውቀውን ልጁን ኃጢአት ስለኛ አድርጎት በኃጢአት ላይ እግዚአብሔር ፈርዷል በበሽታ ላይ ክርስቶስ ስለናንተ እንዲገረፍ አድርጎ እግዚአብሔር ፍርድን አድርጓል ስለ ሞት ሞታችሁን ሞቶ ፍርድን አድርጎ አስወግዶታል ታውቃላችሁ ሰይጣን መስቀል ላይ እንደተፈረደበት መስቀሉ የሚነግረን ሰይጣን እንደተፈረደበት ነው ሰይጣን ግን የተፈረደበት በመስቀል ላይ ምን እንደሆነ ታውቃላችሁ በስጋ ሰውነታችሁ በእናንተ ላይ የነበረውን መብት በእናንተ የህይወት ምዕራፍ ላይ የሰው ልጅ በሚባለው ላይ የሰው ዘር በሚባለው ላይ ሰይጣን የነበረው መብት ሰይጣን የነበረውን አቅም ሰይጣን የነበረውን ስልጣን እግዚአብሔር በክርስቶስ ኢየሱስ በቀራንዮ መስቀል ላይ በሰኒ ጎልጎታ ማለት በመስቀል ጠርቆ በቆላሲያስ ምዕራፍ 2 ላይ አለቆችን ስልጣናትን አይላትን ከመንገድ ጠርቆ ያስወገደበት ፍርድ በእናንተ ስጋ ሰውነት ላይ የነበረው መብትና አቅም ያሳጣበት ፍርድ ተፈጽሟል በመስቀል ላይ መስቀሉ የሚነግረን ኢየሱስ መሸነፉን አይደለም መስቀሉ የሚነግረን እግዚአብሔር ሰይጣን በሰው ዘር ላይ የነበረውን መብት እንዳሳጣው እንደወሰደው ነው የሚነግረን ስለዚህ ሰይጣን ተፈርዶበታል የመስቀሉ ፍርድ የሚነግረን በመስቀል ላይ የተሰቀለው ክርስቶስ የሰው ልጆችን ሁሉ መርገም የሰው ልጆችን ሁሉ በደልና ኃጢአት እግዚአብሔር በእርሱ በልጁ ላይ አኖረው ይላል የሁላችንንም ተግሣጽ ይላል ኢሳይያስ ምዕራፍ 53 በእርሱ ላይ አኖረው ይላል በእርሱ ቁስል አለና ቀጥሎ ተፈወሳችሁ በእሱ ድህነት ባለጠጋ ሆናችሁ በእሱ ሰው ሲያየው ፊቱን እንደሚያዞርበት ሰው መሆን እናንተ ዲቫይን የሆነው ሞገስ መለኮታዊ ሞገስ የእግዚአብሔር ልጅነት ሞገስ ተካፋይ ሆናችሁ ፍርድ ተፈርዷል እግዚአብሔር ግን አለ ሽመላ በሰማይ ጊዜዋን አውቃለች ዋኖስም ጨረባም ዋሊያም የመምጣታቸውን ጊዜ ይጠብቃሉ ህዝቤ ግን የእግዚአብሔርን ፍርድ ምን አላሉ አላወቁ ህዝቤ ነው ያለ አላወቁ ፍርድ ተደርጓል ፍርድ ተፈጽሞ የመጨረሻ ፍርድ ነው የምንጠብቀው የነጩ ዙፋን ፍርድ የመጨረሻ መገለጥ ሰይጣን እና መላእክቱ ከሱ ጋር ያሉ በሱ የወስራ ተካፋ ይሆኑ ለአንዴና ለመጨረሻ ጊዜ ኢየሱስ ክርስቶስ በዳግም ምጽአቱ ማለት በተገለጠ ጊዜ የመጨረሻው ፍርድ ሲሆን እሱም ሲኦልም አውሬውም አንታይክራይስቱ ራሱ ዲያብሎስ ሉሲፈርም ተይዘው ወደ እሳት ዲን የሚጣሉበት ደግሞ ፍርድ ከፊታችን አለ አሁን ግን ማስተዋል ያለባችሁ በስጋ ሰውነታችሁ ላይ በእናንተ በሰውነታችሁ ላይ የነበረውን ሰይጣን የነበረውን መብት በመስቀል ኢየሱስ ያንን መብቱን አሳጥቶታል ገፎታል ኃይል የለውም ስለዚህ እናንተ ላይ ሰይጣን ኃይል የለው ሰይጣን ኃይል አለው ሰይጣን አቅም አለው ሰይጣን እንደዚህ ነው ብለው የሚሰብኳችሁ የሚሏችሁ ሰዎች ካሉ እነቱ እሱ አይደለም ሰይጣን ኃይል የለው ኃይል ያሚያገኘ ወይንም ኃይል አለው ከተባለ በማውቀስ ፍርድ እንደተደረገ ባልተበሰረለት ባልተነገረው ባልሰማ ሰው ዘንድ ግን ሰይጣን አድቫንቴጅ ይወስዳል ባለማወቃችሁ ገብቶ ማለት ነው እስ ኢሳይያስ ምዕራፍ 1 ላይ ሄዱ ኢሳይያስ ምዕራፍ 1 ኢሳይያስ መጽሐፍ ምዕራፍ 1 ላይ ቁጥር 3 ላይ እንደዚህ ይላል ዛሬ በዚህ ምሰሙ የምትፈወሱ ሰዎች አላችሁ ከስጋ ሰውነታችሁ ላይ
ማንን ነው የግብጽ ደዌ የጨለማ መገለጥ የሞት የበኩር ልጅ በሽታ ያስቀመጠው ማንን ነው የሱ የሆነ መታሰቢያና ምልክት በጌታ በኢየሱስ ስም ከስጋቹ ሰውነት እንዲነሳውን አዝዣ የሚያስቀስታችሁ በስጋ ሰውነታችሁ ላይ ተቀመጠ በማንን ነው የሰውነት ክፍላችሁ ላይ ያለ የስኳር ህመም ቢሆን የደም ግፊት ቢሆን የራስ ምታት ቢሆን በጌታ በኢየሱስ ስም አሁን በእናንተ ስጋ ሰውነት ላይ መብት የነበረው በክርስቶስ በመስቀል ሥራ ከመንገድ ተጠርቆ ተወግዷልና አሁን በኢየሱስ ስም ፈውስሽን መቀበል ይሁንልሽ። አሁን በኢየሱስ ክርስቶስ ስም ብዬ እናገራለሁ ፈውስሽን መቀበል ይሁንልሽ። አሜን። በኢሳይያስ ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል፣ በሬ የገዢውን አህያም የጌታውን ጋጣ አወቀ። የሚገርም ነው። በሬ ገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም። ሰማችሁት ምን እንዳለ? በሬ ገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ አልተረዳኝም። በሬ እንኳን ጋጣውን አውቆ ይወጣል፣ የባለቤቱን ጋጣ የጌታውን ጋጣ አውቆ ይሄዳል፣ ይሰማራል፣ ይበላል፣ ተመልሶ ይገባል ወደ ማደሪያው። ህዝቤ እስራኤል ግን አላወቀኝም፣ አልገባውም፣ አልተረዳኝም። ዛሬ አንድ ነገር ማስተዋል አለብን። ልንረዳው የሚገባ አንድ እውቀት አለ። ልንይዘው የሚገባ አንድ እውቀት አለ። መጽሐፍ ቅዱስ የያዛችሁ ሰዎች እንግዲህ በብሉይ ኪዳን ስላለ የእውቀት እይታ ይህንን ነገር ካለ እውቀት ብለን የምንጠራውን ሚስጥር ወደ ማየት አሁን እንገባል። መጽሐፍ ቅዱስ የያዛችሁ ሰዎች አንደኛ ቆሮንቶስ ምዕራፍ 8 ላይ እንሄዳለን። በዚህ ገብታችሁ እየተከታተላችሁ ያላችሁ ኢንቫይት ማድረጋችሁንና ሼር ማድረጋችሁን አትርሱ። ሼር አድርጉት ሰዎች እንዲጠቀሙ ማለት ነው። እስቲ ይህንን ቃል አንብብላችሁ። አንደኛ ቆሮንቶስ ምዕራፍ 8 አንደኛ ቆሮንቶስ ምዕራፍ 8 ቁጥር 10 ጀምሮ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 10 ጀምሮ እንደዚህ ይላል፣ አንተ እውቀት ያለ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይ ደካማ ሰው ቢሆን ለጣዖት የተሰዋውን ለመብላት ህሊናው አይታነጽበትምን? በአንተ እውቀትም ይህ ደካማ ይጠፋል። በማን እውቀት? በአንተ እውቀት ይህ ደካማው ሰው ይጠፋል። እርሱም ክርስቶስ የሞተለት ወንድም ነው። አያችሁ፣ ክርስቶስ የሞተለትን ወንድም አንተ አወቅኩ ብለህ ባልከው እውቀት ለአንተ ነፃነት መስሎ በተሰማህ በዛ እውቀት ያ ክርስቶስ የሞተለትን ወንድምህን ታጠፈዋል። ይሄ እውቀት ትክክለኛ እውቀት ነው ማለት አይቻልም። ወንድምን የሚያጠፋ እውቀት፣ እህትን የሚያጠፋ እውቀት፣ እህታችሁን ወንድማችሁን ሰውን የሚያድን እውቀት ላይ ነው መምጣት ያለብን። ዛሬ እሱን እውቀት ነው ማሳያችሁ። ያ እውቀት፣ ያ ምስጢር፣ ያ መረዳት፣ ያ ማስተዋል በእናንተ ሕይወት እምነታችሁ ሆኖ ለሰዎች በቃላት ሲደርስ ያ እውቀት የሚያነጻቸው ካልሆነ፣ የሚለውጣቸው ካልሆነ፣ የሚገስጻቸው ካልሆነ፣ ቅርጽ የሚያስያዛቸው ዲሲፕሊን የሚያደርጋቸው ካልሆነ ያ እውቀት መመርመር አለበት። መጽሐፍ ሲናገር ጌታ ኢየሱስ ክርስቶስ 99ን ትቶ አንዱን ፍለጋ ምን አለ ነው የሚለው፣ መጣ ወረደ ይላል። አንዱን ፍለጋ አንዱን ለማዳን ስለ አንድ በግ ክርስቶስ ግድ ይለዋል ማለት ነፍሱን ስለ ኃጢአተኞች አሳልፎ የሰጠበት ምስጢር ይገደዋል ማለት
لزينو كنزي كتانا ناشوش عندون يمي السناكل كنا انت بينور يمي السناكل عياشو يمي السناكل وكتان لن يا نس عنتي هنا ان يا درسن بتاليانو قل لي لوش يالدر رسوب النسون ككريستوس يوت يمي عودا كفكر ولي جمانجس يمي عقول يمي السناكل انت بانت وكتم يدك كما سوي تفعل رسوم كريستوس يموتلت وندمينو عندهم وندموتشن يبدلاتشو دكما ميونون اللي هليناتشون اياك اوصلاتشو كريستوسن تبدلاتشو اياتشو نزي سووش وندموتشناتشو قتلو دكما يون هليناناتش التنكرو البسلو النزين على النا إياك أصلاتشو كريستوسن تبدلالاتشو نانتا سوون نمي تبدلو بي مسلاتشو جنا إلا لما لا ياتشو يمي تبدلو تعلنا عني النوال كريستوسن نو سلزي مبل وندمين يمي السناكلو كونا وندمين داي السناكلو لزل عالم كتوس غال بلام عولوس عال بلام لاني نسعنتينو لاني رايتينو لاني درس كوبتو قتل نسعنتين يزا يوكت نسعنت لي درشان وندم ايجن عال درسن ايت ايجن عال درسج سلزي يانن اوكت ابلاي بادرگو بزاج ايتنا وندم ايفيت يمي هونو مندن نو سيبال بلينا دكاما يونو يما قسلنا يما قدا يما بدل سنسرعات تفتسما اللاجو مالك يا دغمو يغزابر لجي يسوسن هاس كبروم وي ما كبرو كريستوسن تبدل اللاجو عياجو بدلو كسو غار ايازم ككريستوس غار موال سلزي عند نگر ما استوال اللبن مصحف سلزي اوقت من يلا انغدي اونتهنياون اوقت سنردا من نورو هيوت يلوطا متنورو تنورو يمتاو كمتاو قوتوقات ባህሪያቹ ከመታውቁት ወቀት የምትገልጡት ነገር ከመታውቁት ወቀት የመጣ ግን እግዚአብሔር ወቀት ብሎ የሚጠራውን ሚስጥር ላሳያችሁ የእግዚአብሔር ወቀት ሰማይና ምድርን መዘርጋት አይደለም እግዚአብሔር ወቀት ብሎ የሚጠራው ሰማይና ምድር በተዘረጉበት ያለውን ነገር ቀና ብላችሁ ስታዩ ያለው ውበት አስደንቋችሁ አቤ እውቀቱ ብትሉ እሱ እውቀት ተብሎ የሚተረጎመውን እውቀት አይደለም የሚነገር ባህርን አይታችሁ በተለያየ ጊዜ ወደ ተለያየ ሀገር ላገልግሎት ለተለያየ እንቅስቃሴ ሳደርግ በፕሌን ላይ ያለውና ወደ ታች በቃ ይገርማችኋል አንዳንድ ጊዜ ለካ ሁሉ ነገር ትልቅ የሚመስላችሁ ሁሉ ነገር ከፍ ያለ የሚመስላችሁ ሁሉ ነገር ሚተልቀባችሁ ሚሸፍናችሁ ሚጋረዳችሁ ማይቻል የሚመስላችሁ እዛታች እዛው በተስተካከለ ነገር ስለምንሆን ግን ወጣ ስንል ወደ ላይ ሁሉ ነገር ይመንት ይሆንብናል ትንሽ ይሆን አይታችሁ ከሆነ በዚህ መስሙ ሰዎች ወደ ታች ስትመለከቱ ሁሉ ነገር ያንስ ስትወርዱ ግን ሁሉ ነገር ይጎል በጌታ በኢየሱስም ከፍታችሁን አስጠብቃችሁ ምትሄዱበት ጠበብ የእግዚአብሔር ሞገስና ማስተዋል በኢየሱስም ይሆንላችሁ በዚህ የመገለጥ ወቀት አንድን ሰው በኢየሱስም ከፋረ ለአንድ ሰው የዚህ የጠበብ ቃል በህይወቱ ላይ አካል ያዘ ስለዚህ እግዚአብሔር ወቀቴ ብሎ የሚጠራው ምንን ነው ማንን ነው አንድ ሰው ሰማይን አይቶ አቤት እግዚአብሔር ወቀት ሊለኝ ይችላል ሰማያት የሚናገሩት የእግዚአብሔርን ዕውቀት መገለጥ ነው ዕውቀቱ እሱ ነው ብለው ገና አይደል የእግዚአብሔር ዕውቀት አሁንም ነግራችሁ ትክክለኛው ዕውቀት አሁንም ነግራችሁ ከውጪ ወደናንተ ያጠናችሁት የደረሳችሁበት ከእንደገና ወደ ነፍሳችሁ አስገብታችሁ ከዛ ደግሞ ህይወታችሁ አርጋችሁ ዳይጀስት አርጋችሁት አሰላስላችሁት ባለቤት ሆናችሁበት ምትገልጡትን ፍጥረታዊ ከጻይ በታች ያለውን ዕውቀት አይደለም እኔ ማውራው እሱስ ይጀምረው ከተ ብለን መንጠራው ከእንደገና በህይወታችን ላይ ያንን አስገብተነው ባለቤት ሆነን ከዛ ምን ኖርበት ነው ከኛ ይጀምረው
كل باشين هيدا هي يوني نجار على ناقم نبر هيدا نسنا وكاو أو كان لنا بزي نجار تتكامين نونا نفسات شو سلم ما تاكو نجار تتكامين ليش نفسات شو بما تاكو نجار لا هاي ليلا نفسات شو بما تاكو نجار نجارون ودتكم ودوتي تتكيرو أون نعم النورا أوكات يجزابر نوكاتن يجزابر أوكات مسافة نجار عندك يجزابر أوكات كريستوس مسافة نجار نزيلا بقول أسي أسم رافولت ككوتر سوس جمروس كارات نان تام بود نزيلا بفكر تبابرو بمسمات بمجن بيت وده مردات بالت أجنة هلو اندي درسو يا اكزيابيرن ميستر استولو يا اكزيابيرن ميستر اندي اوكو يا اكزيابير ميستر ماننو يا اكزيابير اوكات ماننو تملكتو يا اكزيابيرن ميستر ارسوم كريستوسن اندي اوكو قادلالو باولوس اوكات بلو يتراو يالو منننا ماننو ستلو كريستوسن مزاف ميلون دينو رسوم كريستوس اندياوكو غادلال يتسورت ابابنا يئوكت مزغ كله برسولونا مانم بميابابل قال انداستاچو يهنن الالو على باولوس اياچو يا اغزابير اوقت كريستوس نو اوقت تبلو يميتراو كريستوس نو اسون ستاوقوت يمتنوروت يا اسون عينت هيوت لجون ستاوكو يهيوت عينتاچو يلجو عينت يونا لجون ستاوكو لباچو يلجو عينت لبيون لجون ستاوكو باهرياچو يلجو باهري يونا لجون ستاوكو لفطرت نافقوت يوناچو بت اونتنا ميستر انديوم تكافلوت يفصم اوقات بلو يميتراو ايه كريستوسن مانم سو اوقالو بلو بيل የሚያውቀው ከጻይ በታች ሆኖ ነገር ሊሆን ይችላል ናሳ ገብቶ ሊመራመር ይችላል ፕላኔቶች ላይ ሊሄድ ይችላል ሊያጠና ይችላል የሚያጠናውና የሚدرسበት ዕውቀት ብሎ ግን የሚይዘው ነገር አሁን ከመነግራችሁ የእግዚአብሔር ዕውቀት ተብሎ ከተጠራው ከክርስቶስ ወጥቶ የተሰራው በእሱ እጅ ሥራ የመጣው ነገር ነው ሰው ያጠና يأجزابيرو كات كريستوسنا لذي نو بإفسو مرافان كتر سمنت جمرو سكاسر سينا قرميلا كتر زتاين بتالي بزمن فتسامي درق زند يالون هاسابون منبلونا استاوكونا رسوم بسماينا بمدر يالوتن هلو بكريستوس إيسوس لما تكلل بكريستوس إيسوس لما تكلل يأجزابير اوكات تكلاي اوكاتنا كس اي بتاعت شالو اوكات يتفال كس اي بتاعت شالو اوكات ይሻሻላል ከጻይ በታች ያለው ዕቀት ፐርፌክት አይደለም ወደ ፐርፌክሽን ነው የሚሄደው የሰው ልጅ ዕቀት ከልቡ ከውስጡ ከመንፈሱ የሚጀምር ስላልሆነ ሰው ተብሎ የሚጠራው የወደቀው ማለት ሲያገኝ ሲያየው ሲመራመር ሲያሳድገው ሲለውጠው ሲቀይረው ነው አሁን የሚመጣው የመጣው ነገር በሙሉ እየመጣ ያለው ወይም ወደፊትም የሚመጣው ነገር የሚመጣው በመርምር ነው ገና በሂደት ነው አሁን ምናወራው ለእናንተ ዕውቀት ብለን የምንጠራው ግን ክርስቶስ እነዚህ ሰማይና ምድር ሰዎች አሁን የሚመራመሩበት ዋናሳ እነዛን ሁሉ የሰራሱ ነው ተራሮችን ኮረብቶችን በሚዛን የመዘነሱ ወጭን በፍኙ የሚይዝሱን ሚሰፈርሱን ሰማይ ሰማይ ሰማያትን በስንዝር የሚለካርሱን እርሱን ማወቅ ነው ህይወት በዚህ ዕውቀት መኖር ነው ህይወት በዚህ ዕውቀት መመላለስ ነው ህይወት በዚህ ዕውቀት ውስጥ መገኘት ነው ህይወት በዚህ ዕውቀት ውስጥ መጻፍ ነው ህይወት በዚህ ዕውቀት ተካፋይ መሆን ነው ህይወት እስቲ መጽሐፍ ቅዱሳችሁን ሄዱና በሌላ ሐሳብ ላሳያችሁ ሁለተኛ ቆሮንቶስ ምዕራፍ 10 ላይ ሁለተኛ ቆሮንቶስ ምዕራፍ 10
ምንድን ነው የሚለው በጣም የሚገርም ቃል አሳያችሁ ፈጠን ብዬ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ ከቁጥር 3 ጀምሬ ላንብበው ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 ጀምሮ በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም የጦር ቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው የሰውንም ሐሳብ አስተውሉ የሰውንም ሐሳብ የምን ሐሳብ የሰው ሐሳብ የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳው አያችሁ የሰው የሆነ እውቀት በእግዚአብሔር በሆነ እውቀት ላይ ምን ይላል ይነሳ የእግዚአብሔር እውቀት ማን ነው ቀጥሎ ተመልከቱ በእግዚአብሔር እውቀት ላይ የሚነሳው ከፍ ያለውን ነገር ሁሉ እናፈርሳለን እምናፈርሰው የሰውን ሐሳብ ከቃሉ ይልቅ ከክርስቶስ ይልቅ ከእውነተኛው እውቀት ከክርስቶስ ከስብዕናው ከፐርሰኑ ይልቅ ለዛ ለፐርሰኑ እናውቃለን ብለው የሚያስቡዋል ለእግዚአብሔር እስቲ ማን ነው የሚያውቀለት እኔ አውቀለታለሁ እናንተ ታውቁተለታላችሁ አንተ አታውቅም እኔ አውቃለሁ ልትሉ ትችላላችሁ ወይ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን መታዘዛችሁን በተፈጸመ ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል የእግዚአብሔር እውቀት የሆነው ክርስቶስ የሚቃወም የሰው እውቀት አለ በክርስቶስ ላይ የሚነሳ ተዚላችኋል አንድ ጊዜ ሰይጣን በጴጥሮስ ውስጥ ሆኖ አራይሁንብ አትሙት ምናምን ሲለው ኢየሱስ ሂድ አንተ ሰይጣን ከወደዋለህ የሰውን እንጂ የማንን አታውቅም አለ የእግዚአብሔርን አታውቅም አለ ያናገረው የሐሳቡ ባለቤት የሆነው ሰይጣን ያ ግን በጴጥሮስ ውስጥ ሆኖ ነው ይሰራል ኢየሱስ ያንን ሐሳብ አድሬስ ያደርገው ያ ሐሳብ ከጴጥሮስ ተለየ ጴጥሮስ ገንዘብ ሆነ ለእግዚአብሔር መንግስት ግን በዛ ሐሳብ ውስጥ ያለው ተዚላቸዋል ሂድ አንተ ሰይጣን ያለ ምኑን ያለው ሐሳቡ የሰውን እንጂ የማንን አታውቅ የእግዚአብሔርን አታውቅ ሰይጣናው ስለመንፈስ ዓለም በጠይቁት አያውቅም ስለሚመጣ ነገር በጠይቁት አያውቅም ከተባረረ ከተቆረጠ ከተፈረደበት ከተጣለ ወደ ምድር ቆይቷል ስለ ሰማይ ምስጢር አያውቅም ቤተክርስቲያናውን ስለምታውቀው እውቀት አያውቅም ዛሬ እኔና እናንተ ስለምንማረው ስለምንካፈለው እውቀትና ጥበብ አያውቅም እሱ ከፀሐይ በታች የሰውን ነው የሚያውቀው ያውም የወደቀውን ሰው የህይወት ስርዓት ነው ይሄ ግን ሐሳብ በማን ላይ ይነሳል በክርስቶስ ላይ ይነሳል ይነሳና ምን ይላል ይዋሻል ስለዚህ ይሄንን የህይወት ስርዓት የምትሽሩት በክርስቶስ ዕውቀት ስትሆኑ ነው በክርስቶስ ስትሆኑ ነው መጽሐፍ የሚለው ይሄንን ስለሆነ ማለት ነው የእግዚአብሔር ዕውቀት ክርስቶስ ተመልከቱ ሁለተኛ ቆሮንቶስ ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ ሌላኛውን ጥቅስ ተመልከቱ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 እንደዚህ ይላል ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክምና ክርስቶስ ኢየሱስን እንጂ እሱ ጌታ እንደሆነ እሱ አምላክ እንደሆነ እሱ ገዢ እንደሆነ እሱ ሰላም እንደሆነ እሱን እንሰብካለን እንጂ ራሳችንን አንሰብክ ራሳችን ልንሰብክ አልተጠራንም ራሳችንን ልንስል አልተጠራንም የተጠራነው ጌታችን ኢየሱስ ክርስቶስን ልንስል ቀጥሎ ግን ምን አለ ቁጥር 6 ላይ በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ አስተውሉ በክርስቶስ ፊት የእግዚአብሔርን የዕውቀት ብርሃን በእግዚአብሔር ፊት የዕውቀት ብርሃን ተብሎ የተጠራው ማን ነው ስትሉ ክርስቶስ ምን አለ እንዲሰጥ በልባችን ውስጥ የበራ በጨለማ ላይ ብርሃን ይብራ ያለ እግዚአብሔር ነው ክርስቶስ ብርሃን ለኛም በርቶልን እስኪ እግዚአብሔር ክርስቶስ የበራለስ
كريستوس برتوليني على بلوستي تايبير كريستوس برتوليني يبرالين كريستوس بل بلا يجبان يجزابر وكت بل بيوست برتو يتعي قولتو يتعي يجزابر يهونو وكت كريستوس باولوس ينن كريستوس نو لمسال بزوغي زي يميدكم تزيلا چوال عندن يا بحواري اسرا مرافا اسرا سباتلي سوست سنبتيا سوست سنبتيا سلا كريستوس ايسوس سوست سنبتيا ارسو كريستوس ايسوس እሱ ኢየሱስ ክርስቶስ ነው ብሎ ያስተምር ነበር። ይሄ ዕውቀት በእነሱ ዘንድ አይገኝም ነበርና በእነሱ ባህል በእነሱ ሃይማኖት በእነሱ አስተሳሰብ ተይዘዋል። ይሄንን ዕውቀት ለማስተማር ይሄንን ዕውቀት በሰው ውስጥ ለመሳል ብዙ ዋጋ ጳውሎስ ከፍሏል። ሐሰተኛ ተብሏል፣ ተወግሯል፣ መርከቡ ተሰብሯል ካንድም 3 ጊዜ ስንት ሊቀረው ገርፈውታል አይሁዶች አሳደውታል ይገሉት ብዙ ፈልገዋል አሲረውበታል ይሄንን ክርስቶስን በሰው ልብ ውስጥ ለመሳል ሙሴን አውጥቶ ሰውን አውጥቶ ሃይማኖትን አውጥቶ ባህልን አውጥቶ ክርስቶስ የእግዚአብሔር ዕውቀት የሆነው በሰዎች ልብ ውስጥ ለመሳል ብዙ የከፈለ ዋጋ ዛሬ ዋጋ መከፈላችሁ ለምንድን ለክርስቶስ ዕውቀት ያቆነ ሪዋርድ አላችሁ በልባችን ውስጥ የበራ እግዚአብሔር ነው አለ ስለዚህ ዕውቀት ነው እንግዲህ ይሄንን ዕውቀት ጳውሎስ በሁለት ይከፍለዋል ይሄንን ተናገረን ዛሬ ላቁ እዚህ ላይ እናቆማለን እንግዲህ የእግዚአብሔር ዕውቀት ክርስቶስ ነው ማንንም እግዚአብሔር የሚያውቀው በክርስቶስ እንጂ ግለሰቡ በፐርሰን ደረጃ ያለውን አይደለም ቦርንን አሁን ቦርንን እግዚአብሔር የሚያውቀው በክርስቶስ ከሆነ ብቻ ነው ማንንም በክርስቶስ ከሆነ በእግዚአብሔር ዘንድ ይታወቃል ማንንም በክርስቶስ ግን ካልሆነ በእግዚአብሔር ዘንድ አይታወቅም የእግዚአብሔር ዕውቀት ክርስቶስ ነው በክርስቶስ ኢየሱስ ያመነ ሰው በእግዚአብሔር ዕውቀት ውስጥ ስለሚሆን ልጁ እንደሚታወቅ እሱም ደግሞ ይታወቃል ልጁን እንደሚወደው እናንተንም ይወዳችኋል አሁን አንድ ልጅ ተዘርቶ ብዙ ልጆች ተወለዋልን አንዱን የርሱን ዕውቀት የሱን ጠበብ የሱ የሆነውን ሐሳብና ፍቃድ የሚፈጽመው ልጁን ዘርቶ ብዙ ልጆችን ወደ ክብር አምጥቷል ዓለም ከመፈጠሩ በፊት የሚያውቀው እግዚአብሔር ልጁን ኢየሱስ ክርስቶስን ዓለም ከመፈጠሩ በፊት የነበረ ልጁን ማንንም በልጁ ሲሆን ዓለም ከመፈጠሩ በፊት ወደ ነበረው ዕውቀት ይጠቃለላል ስለዚህ ከዛ ጋር ይቆጠራል ማለት ስለዚህ አንተን ባንተነትህ እግዚአብሔር ማወቅ አይፈልግም ለዚህ ነው ክርስቶስን የሰጠ አንተን ወይም አንቺን ባንቺነትሽ አንተን ባንተነትህ ቢያውቅ አንተ ማለት የወደቀ ኃጢአተኛ እርግማን ያለብን እግዚአብሔር ፊቱን ያዞረብን ጀርባን ሰተ የሮጥክ ያለ ሰው የወደቀን በባርነት በኃጢአት በቀንበር ያለ እግዚአብሔር ግን ልጁን ሲሰጥ ያውቀቱ ሲሰጠን ማንንም በውቀቱ ውስጥ ቢገባ እንደዛ አይደለም የሚለው መጽሐፍ ሲናገር ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች ሆኑ ዘንድ ስልጣን ሰጣቸው ምን ማለት ነው በእግዚአብሔር ዕውቀት ውስጥ ሲገባ ሰው ስልጣኑ ይቀየራል የሰው አይሆንም የመላእክት አይነት አይሆንም የኪሩብ አይነት አይሆንም የልጅ አይነት ይሆናል ስልጣን ማስተዋል የሰው የኪሩብ የመላእክት አይነት አይሆንም የልጅ አይነት ይሆናል የተቀበላችሁት ነው የምታክሉት መላእክትን ብትቀበሉ የምታክሉት መላእክትን ልጁን ብትቀበሉ መታክሉት ልጁን ነው በዛ ዕውቀቱ ስትገቡ ምትታወቁት ዓለም ከመፈጠሩ በፊት ወደ ሆነው ይመጣል ማለት ግን እናንተ ዓለም ከመፈጠሩ በፊት ልክ እንደ በኩሩ ነበራችሁ ማለት አይደለም የነበረው አንድ ልጅ ብቻ አንድ ልጅንም ነው የሚለው ብዙ ልጅ አልነበረው አንድ ልጅ ነው የነበረው አንድ ልጅን ሰጠ አንድ ልጅን ሰደደ አንድ ልጅን ነው የሚለው ባብቅፍ የነበረው አንድ ልጅ እሱ ተረከው ይላል ዮሐንስ 1:18 በርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁን ይላል አንድ ዮሐንስ ወንጌል ምዕራፍ 3 ቁጥር 10 አንድያ ልጁን ነው የሚለው ዓለም ከመፈጠሩ በፊት ብዙ ልጅ አልነበረ ዓለም ከመፈጠሩ በፊት ብዙ ዕውቀት አልነበረ የነበረው ልጁ ነው ያም ልጁ የእግዚአብሔር ዕውቀት ተብሎ የተጠራው ሁሉ ካለም ኖር ወደ ምኖር የመጣበት ኤሎሂም የምንለው
رسونا كلنا نزيه درجة يهوه يمننا رسونا كلنا نزيه فتر ولا أجنم سماينا مدر فترة كله كيروبيل بتو سو بتو ملاك تبتو فترة على متشاتهم كله يسرى كريستوسنا ما نم ميتا وكوتاريا بكريستوس كونه بتشان بكريستوس كالونه متدربوت متسرود متدربوت متفتسموت واقام مكفلو له سقاسو نتاجو لسات مكات على سالفاتو بالسر يتلا يو درجيتو تشم بتدرب يسون وقت ما أكل كلا درج يسون وقت سنتر كلا درج يسون حساب سنتر كلا درج ملس يلو سلزي وقت بقولت عينة تاكت أجاب أورو ساس كم توتا لسون فتن بيجي للناقرنا انجرس يوم جم مريو يا أونت وقت إبراهيم يام براف أسر وترى هاسدس يا أونت وقت يا أونت وقت ميبال يا أونت وقت ميبال كلا دكمو يوشت موقتا يعني قال بقال مصاف كدو سيناغرو فولو هينن هولتوم بيتشا اسكتك سو تناغري اقومال مصاف كدو ساتشون هيدونا ابراويان مراف 10 22 لا 10 22 لا يا اونت اوقت اندزيلا باغزابير بيت لا يهونه تعلق كان سلالن ككبو اللينا لمنصات لباتشنن ترجتن سونتاتشنن بطروحات هاتبن بتردان بتمنت بقلب النكرة النكرة يتسفان قال يسطاو يتامن نونا انداي نقانق يتسفاتشن مسكرنت نطبق لفكرنا لملكام سرا اندننقا قارس برساتشن نت باندالوج زند لماد اندونو مسبسباتشن انتو ارس برساتشن نمكاكر انجي يلكونم كانو سيكر ኤለን አብለጣቹ አድርጓልና ቁጥር 26 ላይ ቁጥር 26 ኢብራሂም ራፋስ ቁጥር 26 እንደዚህ ነው የእውነትን ዕውቀት ከተቀበልን በኋላ አያችሁ የምን ዕውቀት ይላል የእውነት ዕውቀት የእውነት ዕውቀት ምን አይነት ባህሪያ የእውነት ዕውቀት ምን አይነት መገለጥ አለ የእውነት ዕውቀት ምን አይነት ኃይልን ያካፍላችኋል የእውነትን ዕውቀት ከተቀበልን በኋላ ودن ودن متلواقا فقادن تاسايالچ ودن فقدن ويلن نو مياكاتت حاطياتن بنادرك كانغدي ودي سلا حاطيات مسوات ايقربلنمنا ودن حاطياتن بنادرك بيتروس لا هيدو ሁለተኛ بيتروس مراف عند ساتي سلاللك بزي لتقللو ሁለተኛ بيتروس مراف عند يونت وقت بنيا يوت ميامت عنو تيتلا ساياتشو عمين مراف هولت كتر هايا مراف هولت كتر هايا عند ساو باونت وقت سينور باونت وقت سينور يما جمعي عمي هونون بيوت لا ساياتشو باقي تاتشن النا بمداني تاتشن عالا كتر هايا بإيسوس كريستوس وقت عياتشو باونت وقت ستونو يما تونوت بكريستوس وقتن የእውነት ዕውቀት የመጀመሪያው በህይወታችሁ እንዲህ ነው የሚያደርገው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ዕውቀት ከዓለም እርኩሰት ካመለጡ በኋላ ዳግመኛ በርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ይሆንባቸዋል አያችሁ አውቀዋት ከተሰጣቸው ከቅድስት ትእዛዝ ሲመለሱ የጽድቅን መንገድ ባላወቋት በተሻለ ነበርና ውሻ ወደ ትፋቱ ይመለሳል ደግሞ የታጠበች ሪያ በጭቃ ለመንከባል ተመለሳለች እንደሚባል ኡነተኞች ምሳሌ ሆኖ ባቸዋል ይላል ቁጥር 20 ላይ በጌታችንና በመድኃኒታችን ዕውቀት ስትቆሙ ምን ይላል ከዓለም እርኩሰት ካመለጡ በኋላ ይላል ስለዚህ ኡነተኛው ዕውቀት ከዓለም እርኩሰት ያስመለጣቸዋል ከዓለም እርኩሰት የማውጣት ኃይልና አቅም ያለው ምንድነው ብላችሁ ከጠየቃችሁ የእውነት ዕውቀት ነው የመጀመሪያው ከዓለም ርኩሰት ያወጣችኋል ዓለም ከረከሰችበት ዓለም ከተያዘችበት ዓለም በፍርድ ከተያዘችበት ከተጠቀለለችበት ከመጠፋበት በእሳት ባህር ከመዘጋበት የህይወት ስርዓት ያወጣችኋል የእውነትን ዕውቀት ስትቀበሉ ክርስቶስን ስትቀበሉ ሁሉም አሁን ድርጅት ይሰራ የመጨረሻ ቴክኖሎጂ ይምጣ ምንም አይነት ነገር በፍጥረታው ዓለም ላይ ይሰራ ይምጣ መጣም ይባል
النزي نجاروش بملو واندي كفيتا تشم بالك بأسات بار تتأكل لو يتالا مدر راسوا تتأكل لو ده أسات بار تتالا ليش بركسة فرد بهونة بت جودايلا اندان نور اندان كوي كذا يموت عاد عكمي على وده فكر ليج منجس ينصعب هاي له كركوسات يمي عوتان يهيوت عينة تاجن اجزابير يمي فلقة وعينة اندي هون عدرقو يمي عقومو يهونة توقاتن ولتن يهونة توقات بيو تاجو مياورو ميامتاو كسرع فتنتنا كفري بيسنة يادنا اجوال ازاو ولتن يا بيتروس مرافان كتر سمن تلاي تاقن يو تالاجو ولتن يهونة توقات ميامتاو نتيتنا اقرري وده ولتن يجي چرسال كتر سمن النزي لغروج لنان تهونو بيبزو بجيتاجن بيسوس كريستوس اوقات أستوي بجيتاتين بيسوس كريستوس إوكات سرافة توجنا فريبيسو تشندا تونو يا درجوا شوال لنا النزينا جرو تشيلوت أورنا ونا بكر بيعلون بتشيل يكدو من هاتيات من ساتون رستوال إلى أياتو يومنا توكات كعلم ركوسات بتشام هو تعطي للهم بنا أنت لي مسار يومنا توكات بنا أنت سيهون سيجاباتو من عند ميل أيها الشو تزيجا نزينا كروش لنا أنتوا نبي بزو سرافة توجنا فريبي سوتشن داتوني أدرجواجو سرافة تنداتوني أدرجواجو فريبي سنداتوني أدرجواجو فريام ما ندتونو يمار رجع كمان لو ما ند عند سو بفري ميجلده بوتاتي بوتة ثمان ند يميجلده بميسارا بمي أدرجو بمي أجلده بمي ونو ندر كلو يهونا توكات بس زندك على سرافت أولو سنة سرافت توج سيناقر ليلة سفر علي سرافت توج ونو سيتوج مبلتوج ندمي عمو حميت ندمي بزابات شو أولو سي استمر ليلة قزي بليلة حساب استمر شوالو هن قناهم بونتو قد ستوهنو كزي توت على شو فوكساتشو تكرتاتشو كريستيون يسون عصابا كان لما سيستروت على جو فرياتشو يوكتو ينتيون بسو زند عتكسرون مالد ولتنيا يوشت وكت يوشت اوكت يمي بالو لا سايجو اينا نايت اللزاري ناكو مالن يوشت اوكت ازاو عندنيا تيموتيوس مراف سدست لاي يناغر يوشت وكت باولوس يوشت وكت يلوى ليل يوشت وكت دمو يراسو يونا مقلتا باريا كاراكتر يوشت وكت سنتنو عندن ياتي موتيوس مراف سدس كترهاي يوشت وكت اللاسا ياجو كتراس راس من جمري بانبو ملكام تيموتيوس لجي هوي أسكدمو سلامتا اندتنا قرو تنبيت برسو ملكام طورنا تواقا زند يجن تزازار راسة عالو أستول قطلو منال برسو ملكام طورنا تواقا يجن تزازار راسة عالو امنتنا بقولينا ينوره امنت بقولينا ينوره امنت ميسارا بنقرات شلي ببقولينا بقولينا بلين لو سو امنت هاي سارا أولو سول لقزي ألوتون أيتاتشو كونة بسونا بغزابر فيت نوري ليلة بات اللينات نوري زند تقال لوي سو بهلينا وست نور هونوت نوروت يونا نقر سيادر جي قرمين ليناتشو نور هونو امنت مسرات ايشل ليناتشو وست نور نورو حايل بقلت ايشل يونا نقر مهون ايشل متعف كدو ساوي برينسيبل من الى ملكام تورنت تواقع زني چند تزاز على راسة تال امنتنا بقول لنا ينور عندان دوش هلينا انتلو مركب على مرين دمي تفع بامنتنا قرت افتوال لنا كالنزيم انداي ساد دبو يمارو زن لسيت انا سان لفي ست واتشو ايالي انا قرنا اوكي عندنا تيموتيو سنو يانا بوكي عدد سور اينا نميازو تقدل لهم سدست عيانا اندزيلا تيموتيوس هوي بوشة توكت عندنا تيموتيوس سدستايا تيموتيوس هوي بوشة توكت كتب على كعلم
كمين مج ككنتو ملفلفنا مكراكر يراك يتسد أنا درا تتأبك زن أو كتعلم بلو عندان روج سلامنا تستوالنا فأقا كان تقاريونا أستول عندنا تيموتيوس مراف سدس قطرة تيموتيوس وي بأوشات أوكات بمن أوكات بأوشات أوكات يوشات أوكات كلارو مني مثلا عندنا بعلم كم من مج ككنتو ملفل لعلم يمين مج استساسا بيسات أجوال لأنما يهوت سرعات يمين مج هو تندين وراتو يا لرغا ليوشات أوكات لذا من مالتنا باولوس ليلا سفرالي من دنيا لين አንዳንዶች ለገዛ ባለፈው ተመረነው ከዚህ በፊት ለገዛ ምኞታቸው አስተማሪዎች ምን ይላሉ ይፈልጋሉ ለምን ሲባል ይሄ የውሸት እውቀት ለዓለም የሚመች ስብዕና ነው የሚሰጣቸው ለሰይጣን የሚመች ስብዕና ነው የሚያዘጋጀው በእናንተ እናንተን ከዓለም ነቅሎ መንጭቆ የሚያወጣ አይደለም ያ የክርስቶስ ውቀትና ስብዕናው የሆነው ክርስቶስ ይገባችሁ ነው ከዛ ይወስራት ምትጡ ግምራል ከከንቱ መለፍለፍ ከንቱ መለፍለፍ አለ ውስጥ ዝም ብሎ መለፍ ውጤት የለ ቬን ይሆነ ባዶ ይሆነ ከነዚህ ያለና ራቅ አለ መራቅ አለባ እነዚህ የህይወት ስርዓቶች የውሸት ውቀት بعلم يهود سرات وستي علون عند التلمة ما دمنا. شكر الله من مسدا من شكر الله شكر الله من علبت من علبت نجار علبت. بيون نورو مسعف بونة كعل كريستوس بالنا جرن نبى. استي ما جرى شو ناس سام تملك. تموت وصولي. بوجدو كت كتب على لعلم كم يمج ككنتو ملفلفنا مكرا كريرات. يتسد أن عدرا فوكس on your يتسد عدرا على فوكس عنك أنا زاري لنجرا شو بزي مسم يتسد أشو حاسة بنا عدرا يجزابرو كتيونه رسوكه هنا يعني نو كت بمان نيو موني ثانا نجارو استادر غود كبرا شو سوستنيا دلا شو سوستنيا ملسا شو كسو جارلو كسو جنيا كترو ميلا عدرات أبك يه أوقات عندن بلو عندن لوج سلامنا تستوانا مي كرمو يه عينة أوقات يوشت أوقات مي بالو كأمنة يا وتعجوا بأمنة ستونو عادي أتحسب بأمنة ستونو بكفاتة تنور بأمنة ستونو بتلاجات نور بأمنة ستنورو بدينة تنور بأمنة ستنورو ببرجمانة تنور بأمنة ستنورو بموت تلاجات نور بأمنة ستنورو برسو هيواتنا ومتنورو السو تاكوترو لناج مكنياتو كدام تناقر ران امنات اكزيابة لنا انت سيكوتر كبر لي يسوس جيتا يمسك انجلي زاري هيوات كوكا تقاري اللون تسسر نايا وكاتب لنا من تراو كريستوس ما ننم بكريستوس بيون بكزيابة رافي تيتاوكا ما ننم بكريستوس كالو ማንም ግን አዲስ ፍጥረት በሚሆነው በሚያደርገው በክርስቶስ ካልሆነ መጽሐፍ አንደኛ ቆሮንቶስ 5:17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል በእግዚአብሔር ዕውቀት ውስጥ ስትገቡ አዲስ ተብሎ በተጠራው የውስ ስርዓትና ስብና ውስጥ ትመጣላችሁ አዲስ ፍጥረት ትሆናለህ ከዛ አሮጌው ነገር አልፏል ወደሚለው የውስ ስርዓት ትገባላችሁ ስለዚህ እውነተኛው ዕውቀት መለኮታዊው ጥበብ ملكوتاويو ترغو ملكوتاويو ينغروج مغلطنا ميستر يالو لذي اوقات بلن منتراو ديفاين نوليدج ملكوتاويو نوقات يا دغمو اوقات كريستوس زاري بزي يگباچو بتام اند تتقماچو عيناچو ببزو اند تكفته امنالو اجر صلو تصليا ولاچون بمنت كني غار هون بگيتا بيسوس كريستوس በእውነት ውቀት ህይወታችሁን የምትመሩበት ጸጋ ይሁንላችሁ ከዚህ ሰዓት ጀምሮ ከዚህ ቀን ጀምሮ በህይወታችሁ ላይ አንደኛ የበላ የመጀመሪያ የእግዚአብሔር ዕውቀት ሆኖ እንዲገዛ በህይወታችሁ ይሄንን ዕውቀት ዕውቅና ሰጣችሁ በእያንዳንዱ አንቀስቃሴያችሁና ርምጃችሁ መመላለስ ይሁንላችሁ በኢየሱስም በዚህ ሰዓት የምትሰሙና የምታምኑ
بأمنت يمتكبلو متسليون صلوت يمتسمع بجيتها بيسوس كجزابر وقت كونه ككريستوس وتشي بالله يهود سرعتنا من غير له مجنية تايهون باجو بأسوك زمناتش ويلك بأسوك نجر الممرات يهون الله بيتها تشوم ممرات تدارها تشوم ممرات هيوتها تشوم ممرات عقل قلوتها تشوم بأسوك مكانية يهون الله بيسوس يلب برهان يهون الله يعين مكفت يهون الله بتكأباو جيتها بيسوس كريستوس إيا يون دم ما يوت أيهون الباجو إيا سمو دم ما استولوت بيسوس ما أيهون الباجو كزي ساعات جمرو يأجزابه الوقت divine knowledge منلو كريستوس نونا تفلقاتو بسول بمتات عت أيهون الباجو تفلقاتو بسو الوقت وست متات عت أيهون الباجو أجزابه النانتن بميتر قوم بات الوقت بكريستوس الوقت بيسوس مملالس يون الله بزي وقت مقبات بزي وقت موتع بزي وقت مناغر بزي وقت موال مادر بزي وقت ماغلغل بزي وقت مسرع بزي وقت بصدق مقلت بيسوس يون الله بجزيابير وقت فردن متادرغونا چو تقلتو زند بيسوس حيل يون الله እግዚአብሔር የማያውቀው በክርስቶስ የማያውቀው ነገር በእናንተ ዘንድ ያለ በስጋ ሰውነታችሁ ያለ በቤታችሁ ያለ በመንገዳችሁ ያለ በሐሳባችሁ ላይ ያለ በኑሯችሁ ላይ ያለ በልጆቻችሁ በቤተሰብ በዘራችሁ ላይ ያለ አሁን በኢየሱስም እንዲወጣ አዛ በጌታ በኢየሱስም አዛ በማንኛውም በእናንተ ኬዝና ጉዳይ ላይ ያለ የእግዚአብሔር ያልሆነ ዕውቀት ያዘ በክፋት ያዘ በአመጽ ያዘ በኢየሱስ ስም አሁን እንዲለቃዛል ነገራችሁን በኢየሱስ ስም አስለቀቁ የእግዚአብሔር ዕውቀት ያላጸደቀው የእግዚአብሔር ዕውቀት ያላተመበት የእግዚአብሔር ዕውቀት ያልሆነ በልብ ውስጥ ሲፈለግ የማይኖር ነገር በእግዚአብሔር ልብ ውስጥ ሲፈተሽ የማይገኝ ነገር በኢየሱስም በእናንተ እንዳይገኝ እናገራለን ምንም ነገራችሁ ተፈልጎ ልቡ ላይ ይገኝላችሁ ምንም አይነት እርምጃችሁ እንቅስቃሴያችሁ ተፈልጎ ተፈትሾ በእግዚአብሔር ልብ ውስጥ በኢየሱስም አይታጣባችሁ መታረጉት ሁሉ በልብ ውስጥ እንዳለ ይሆን ዘንድ ምሰሩት ሁሉ በልብ ውስጥ እንዳለ ይሆን ዘንድ የእግዚአብሔር ጸጋ ይሁንላችሁ አቅም ይሁንላችሁ በኢየሱስ ስም እኔ ዛሬ በዚህ ቃል ባረኳችሁ ከተናገርኩት የእምነት ቃል ውጪ ከተናገርነው የእምነት አዋጅ ውጪ ሌላ አንዳች በኢየሱስ ስም አይሆንባችሁ ይሄ ቃል ዛሬ በጆሮአችሁ ተፈጸመ በኢየሱስ ክርስቶስ ስም ጸልየን አሜን ጌታ ይክበር ሳምንት ይሄንኑ የህይወት ክፍል በሌላ ደግሞ መገለጥና ትምርት እንማራለን በዚህ ዛሬ ገብታችሁ የተከታተላችሁ ሰዎች ሼር አድርጉት ማንኛውም ጥያቄና ሐሳብ ቢኖራችሁ በስልክ በመደወል ቀጥታኔ ልታገኙኝ ትችላላችሁ በዋትስአፕ ደውሉ በኢሞ ደውሉ በቫይበር ደውሉ ሜሴንጀር ላይ ደውሉ በቀጥታ ልታገኙ ትችላላችሁ ከቅርብ ጊዜ በኋላ ሌላ አንድ ፕሮግራም እንድጀምር ይሄ ሰዓት በቂ እንዳልሆነ ባቀረባችሁ ጥያቄ መሰረት ሌላ አንድ ቀን ጨምራለሁ በዛ ቀን ላይ ደግሞ ታላላቅ የእግዚአብሔር የመስቀሉ ሥራ ውጤት የሆነውን ለእናንተ የሚገባውን የታምራት የፈውስ የድንቅ የምልክቶችን አገልግሎት በዚሁ በኦንላይን እንገለገላለን በብዙ መልካም ይሆንላችሁ የመሰከራችሁልኝ ከተለያየ ዓለም ክፍል ምጽፉ ቮይስ ሜሴጅ ምጠውልኝ ምጽፉልኝ ሰዎች ዘመናችሁን ጌታ ይባርክ መልካም ሆኖላችሁ ሰላም ለእናንተ ይሁን ብሩክ ናችሁ ሳምንት 19 እንገናኛለን